ሰላም ለታላሽ ተመልካቾቼ ሜላት ነኝ። ዛሬም ተመልሼ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁትኝ በቀይስርና በእንቁላል የሚሰራ አፒታይዘር ነው። እንዲሁም ለግብዣ ለድግስ ይሆናችኋል። እንዴት ነው ምሰራ የሚለው ነገር አብረን ያለን አብራችሁኝ ነው። በቀይስርና በእንቁላል ለምሰራው አፒታይዘር የሚያስፈልገኝ ግብአት ቀይስር የተቀቀለ፣ እንቁላል የተቀቀለ፣ ቲማቲም፣ እሸት ሽንኩርት፣ ጥቁር አዝሙድ፣ ጨው እና የስጎ ቅጠል ናቸው። ወደ ስራችን ስንሄድ እንግዲህ የማደርገው ነገር ቢኖር በመጀመሪያ እዚህ ጋር ቀይ ስር አለኝ። ቀይ ስሬን እንግዲህ ፈቀፍቃለሁ። ከዛ በመቀጠል ቀይ ስሬን እንደዚህ ካስተካከልኩ በኋላ እንቁላሌን እንደዚህ ከዛም እንግዲህ እንደዚህ አድርገን ከከተፍን በኋላ እናንተ ጓንት ማድረግ ትችላላችሁ። እኔ ያው ከዚህ በፊት ተናግሬ ያለው ጓንት ስለማይስማማኝ ነው፣ አለርጂክ ስለሆንኩኝ ነው። እንደዚህ እናደርግና እንቁላላችንን እንዲህ እናደርግና ከዛ በቃ መቋጠር ነው። ከዛ ሁሉንም በዚህ መልኩ እያስተካከሉ መደርደር ማለት ነው። እንዲህ እናደርጋለን፣ እናስራለን። ከዛም እንደመሰላችሁ የማደርገው በጣም የረዛዘመውን እንደዚህ ቆርጠዋለሁ ማለት ነው። ሲበላ በጣም ሽንኩርት እንዳይል። ከዛ ቅባችን እናደርጋለን። ጨረስን ማለት ነው። ጨርሳለን ማለት ነው። ምንም ሳናረግ እዛ ከዚህ ጋር አንድ ሁለት እንወስድና ፈልጋችሁትን ያክል ጨረስ። የሚቀጥለውን ደግሞ አፒታይዘራችን ለመስራት ቲማቲም እዚህ ጋር አለኝ። አነስ አነስ ያሉ ቲማቲሞች እንደዚህ ከትፋለሁ። ከዛ እነኝህ እዚህ ጋር ወስድና ተቸላለ እዚህ ጋር መሀል ላይ ማለት ነው፣ በፍሬውና በቆዳው መካከል ያለው ስጋው ላይ ማለት ነው። እንደዚህ አድርጌ እንደዚህ ሰነጥቀዋለሁ። በጣም ወደ ውስጥ አንዘልቅም። ጫፉ ላይ ግን እንደዚህ ሰንጠቅ ሰንጠቅ እናደርጋለን፣ እንዲይዝልን ያክል ቀይ ስሩን። ቲማቲማችን ደግሞ በጣም የበሰለ መሆን የለበትም። ልክ ለሰላጣ እንደሚሆን አይነት ቲማቲም ነው የምንጠቀመው። ከዛ እንዲህ ካረግን በኋላ እዚህ ጋር ቀይ ስራችን አለን። ቀይ ስሮቻችንን እንደዚህ ግማሽ ግማሽ እንከትፋለን።
ፍሬዎቹን በቃ በተመሳሳይ ሄደን እንደዚህ እየቆራረጠ መክተት ነው። ከዛ እዚህ ጋር አንድ አይነት ነገር ነው እናደርገው። ከዛ ምንድነው መሳችሁ ማረጋው እንደዚህ እንቁላል ቀስብዬ እንቆርጣለሁ። አስኳሉ እንዳይወጣባችሁ ቀስ አርጋችሁ ቆረጣችሁ በኋላ እዚህ ጋር እንደዚህ አስቀምጣለሁ። እዚህ ጋርም እንደዚህ እዚህ ጋርም እንደዚህ። ከዛ በኋላ እዚህ ጋር ከዛ በኋላ እንዳስፈልጋችሁ ከፈለጋችሁ እንደዚህ አርጋችሁ መክተት ትችላላችሁ። ከፈለጋችሁ በሁለት ከፈለጋችሁ በአንድ ደስ እንዳላችሁ ማለት ነው። ቁጠሩ በጣም ትልቅ ከሆነ በአንድ ትንንሽ ደግሞ ከሆነ በሁለት ያምራል ብላችሁ እንደምትሉት ማለት ነው። አሁን ለምሳሌ በአንድ ነው ማርገው። የትኛው ቁጠል ከየትኛው ቲማቲም ጋር አብሮ ይሄዳል ብሎ በማሰብ አነስላለሁ። አነስ ያለ ቁጠል ትልቅ ደግሞ ለሆነ ተለቅ ያለ ቁጠል ብታረጉ ቆንጆ ነው። ከዛ እዚህ ጋር እኔ እንደዚህ ጥቁር አዝሙድ አረጋለሁ። እናንተ ከፈለጋችሁ የተቆላም ሰሊጥ ማድረግ ትችላላችሁ። ደስ ያላችሁን ግን ከጥቁር አዝሙድ ጋር በጣም ቆንጆ ነው። ብዙ አታረጉ። እንደዚህ ግን ትንሽዬ ማሃላው ቢጫዋ ላይ በዛውም እንቡጥ ትመስልናለች ማለት ነው። ከዛ እንግዲህ እንደዚህ እስደን እናስቀምጣለን ማለት ነው። ከዛ ደግሞ ቢላችን እንግዲህ አጽድተን እንደዚህ እሸት ሽንኩርታችንን ከትፈን በደቃቁ ለማሳመሪያ መጠቀም እንችላለን። በዛውም ለጣዕም ይሆነናል። እንደዚህ አርገን ተሾላለን። ሲበላም ይጣፍጣል። የማይበላ ነገር በፍጹም በፍጹም ከምግብ ጋር ዲኮር ያደርግልናል ብለን አናደርግም። እንደዚህ አይነት የሽንኩርት ዘር ማታገኙ የትኛውንም አይነት የሽንኩርት ዘር ሊታጠፍ የሚችል እሸት የሽንኩርት ዘር ማድረግ ትችላላችሁ ማለት ነው። እንግዲህ በቀላሉ ግብዣ ሲኖርባችሁ ወይም ለራሳችሁ ለቤተሰባችሁ ስትፈልጉ በዚህ መልኩ ቀለል ባለ መልኩ መስራት ትችላላችሁ። ሌላም ሰው እንግዲህ ከፍላችሁ ማስራት አይጠበቅባችሁም ማለት ነው። ያው እዚህ ጋር ቲማቲሙ ላይ እንግዲህ ጨው ያልጨመርኩትኝ ቲማቲሙ በባህሪው ውሃ ስለሚያወጣ እንግዳው በሚፈልገው መልኩ ለብቻ አቅርባችሁለት በእጁ እየነሰነሰ ሚጥሚጣም ሊሆን ይችላል ከጎን ሚጥሚጣውንም እየነሰነሰ መጠቀም ይችላል ማለት ነው። እዚህ ጋር እንቁላሉና ቀይስሩ ግን ምንም አይነት ውሃ ስለሌለው ጨውም ቢገባበት ችግር የለውም ማለት ነው። ያንንም እንግዲህ ማወቅ ትልቅ ነገር ነው። ሁሉም አይነት አትክልት ላይ ጨው አንጨምርም። በተረፈ እንደዚህ ቀለል ያሉ ሳህኖችን ለድግስ ወይ ለግብዣ ሊሆን ይችላል ልንጠቀምበት የምንችል ነገሮችን አንዳንድ ጊዜ ልሰራላችሁ አስቤያለሁ።
ከዚህ በፊትም የቲማቲም አፒታይዘር ሰርቼላችሁ ነበር። ዛሬም እንዲሁ እንዲህ አይነት አፒታይዘር ሰርቼላችኋለሁ። የምትወዱት ከሆነ ንገሩኝ። የማትወዱትምና መቀጠለ እንዳትቀጥ የምትሉ ከሆነ ኮሜንት ላይ አሳውቁኝ። በተረፈ ለዛሬ ያለኝ በቀይስርና በእንቁላል የሰራሁት አፒታይዘር ይሄን ይመስል ነበር። አዲስ የሆናችሁ ቻናሌን ሰብስክራይብ ያደርጋችሁ የቻናሌ ቤተሰብ ሆኑ። የደወል ምልክቱን በመጫን ኦል ምትሉ አድነካ አድርጋችሁ ሁሌም ስራው ቪዲዮ ወደ እናንተ እንዲደርስ አድርጉ። ላይክ ማድረጋችሁን አትርሱ። አስተያየታችሁን ስጡኝ፣ አነባለሁ። ማንኛውም አስተያየት እቀበላለሁ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።